ኦሪት ዘጽአት ምዕራፍ አንድ ከያዕቆብ ጋር ወደ ግብፅ የገቡት የእስራኤል ልጆች ስሞች እነዚህ ናቸው ሰው ሁሉ ከቤተሰቡ ጋር ገባ ሮቤል ስምዖን ሌዊ ይሁዳ ይሳኮር ዛብሎን ብንያም ዳን ንፍታሌም ጋድ አሴር ከያዕቆብ ጒልበት የወጡት ሰዎች ሁሉ ሰባ ነፍሶች ነበሩ ዮሴፍም አስቀድሞ በግብፅ ነበር ዮሴፍም ሞተ ወንድሞቹም ያም ትውልድ ሁሉ የእስራኤልም ልጆች አፈሩ እጅግም በዙ ተባዙም እጅግም ጸኑ ምድሪቱም በእነርሱ ሞላች በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሣ እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከእኛ ይልቅ በስተዋል በርትተውማል እንዳይበዙ ሰልፍም በተነሣብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ በብርቱ ሥራም ያስጨንቋቸው ዘንድ ግብር አስገባሪዎችን ሾመባቸው ለፈርዖንም ፊቶምንና ራምሴን ጽኑ ከተሞች አድርገው ሰሩ ነገር ግን እንዳስጨነቋቸውን መጠን እንዲሁ በዙ እጅግም ጸኑ ከእስራኤልም ልጆች የተነሣ ተጸይፈዋቸው ነበር ግብፃውያንም የእስራኤልን ልጆች በመከራ ገዙአቸው በጽኑ ሥራ በጭቃ በጡብም በእርሻም ሥራ ሁሉ በመከራም በሚያሠሯቸው ሥራ ሁሉ ሕይወታቸውን ያስመርሩአቸው ነበር የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፋሃ የሚሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ እንደ ደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት ሴት ብትሆን ግን በሕይወት ትኖር አዋላጆች ግን እግዚአብሔርን ፈሩ የግብፅ ንጉሥም እንዳዘዛቸው አላደረጉም ወንዶችን ሕፃናትንም አዳኑአቸው የግብፅም ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ ወንዶቹን ሕፃናትንስ ለምን አዳናችሁ አላቸው አዋላጆችም ፈርዖንን የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነርሱ ጠንካሮች ናቸውና አዋላጆች ሳይገቡ ስለሚወልዱ ነው አሉት እግዚአብሔርም ለአዋላጆች መልካም አደረገላቸው ሕዝቡም በዛ እጅግም ጸና እንዲህም ሆነ አዋላጆች እግዚአብሔርን ስለ ፈሩ ቤቶችን አደረገላቸው ፈርዖንም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት ሴትን ልጅ ሁሉ ግን በሕይወት አድኑአት ብሎ ሕዝቡን ሁሉ አዘዘ ኦሪት ዘጽአት ምዕራፍ ሁለት ከሌዊ ወገን አንድ ሰው ሄዶ የሌዊን ልጅ አገባ ሴቲቱም ጸነሰች ወንድ ልጅም ወለደች መልካም እንደሆነ ባየች ጊዜ ሦስት ወር ሸሸገችው ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው ሕፃኑንም አኖረችበት በወንዝም ዳር ባለ በቄጤማ ውስጥ አስቀመጠችው እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች ደንገጥሮችዋም በወንዝ ዳር ይሄዱ ነበር ሳጥኑንም በቄጠማ ውስጥ አየች ደንገጥሮዋንም ልካ አስመጣችው በከፈተችውም ጊዜ ሕፃኑን አየች እነሆም ሕፃኑ ያለቅስ ነበር አዘነችለትም ይህ ከዕብራውያን ልጆች አንድ ነው አለች እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን አለቻት የፈርዖንም ልጅ ሂጂ አለቻት ብላቴናይቱም ሄዳ የሕፃኑን እናት ጠራች የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ ዋጋሽንም እሰጥሻለሁ አለቻት ሴቲቱም ሕፃኑን ወስዳ አጠባችው ሕፃኑም አደገ ወደ ፈርዖንም ልጅ ዘንድ አመጣችው ለእርሷም ልጅ ሆነላት እኔ ከውሃ አውጥቸዋለሁ እና ስትልም ስሙን ሙሴ ብላ ጠራችው በዚያም ወራት እንዲሆነ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ የሥራቸውንም መከራ ተመለከተ የግብፅም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ ወዲህና ወዲያም ተመለከተ ማንንም አላየም ግብፃዊውንም ገደለ በአሸዋም ውስጥ ሸሸገው በሁለተኛውም ቀን ወጣ ሁለቱም የዕብራውያን ሰዎች ሲጣሉ አየ ለምን ባልንጀራህን ትመታዋለህ አለው ያም በእኛ ላይ አንተን አለቃ ወይስ ዳኛ ማን ወይስ ግብፃዊውን እንደ ገደልኸው ልትገድለኝ ትሻልህን አለው ሙሴም በእውነት ይህ ነገር ታውቋል ብሎ ፈራ ፈርዖንም ይህን ነገር በሰማ ጊዜ ሙሴን ሊገድለው ፈለገ ሙሴ ግን ከፈርዖን ፊት ኮበለለ በምድያምም ምድር ተቀመጠ በውሃም ጕድጓድ አጠገብ አረፈ። ለምድያምም ካህን ሰባት ሴቶች ልጆች ነበሩት እነርሱም መጥተው ውሃ ቀዱ የአባታቸውንም በጎች ሊያጠጡ የውሃውንም ገንዳ ሞሉ እረኞችም መጥተው ገፉአቸው ሙሴ ግን ተነሥቶ ረዳቸው በጎቻቸውንም አጠጣላቸው ወደ አባታቸውም ወደ ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው እነርሱም አንድ የግብፅ ሰው ከእረኞች እጅ አዳነን ደግሞም ቀዳልን በጎቻችንንም አጠጣ አሉት ልጆቹንም እርሱ ወዴት ነው ለምንስ ያንን ሰው ተዋችሁት ጥሩት እንጀራም ይብላ አላቸው ሙሴም ከዚያ ሰው ጋር ሊቀመጥ ወደደ ልጁንም ሲፓራን ለሙሴ ሚስት ትሆነው ዘንድ ሰጠው ወንድ ልጅም ወለደች በሌላ ምድር መጸተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው ከዚያም ከብዙ ቀን በኋላ እንዲህ ሆነ የግብፅ ንጉሥ ሞተ የእስራኤልም ልጆች ከባርነት የተነሣ አለቀሱ ጮኹም ስለ ባርነታቸውም ጮኸታቸው ወደ እግዚአብሔር ወጣ እግዚአብሔርም የልቅሶአቸውን ድምፅ ሰማ እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ እግዚአብሔርም የእስራኤልን ልጆች አየ እግዚአብሔርም በእነርሱ ያለውን ነገር አወቀ ኦሪት ዘጽአት ምዕራብ ሶስት ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር ወደ ምድረ በዳ ዳርቻም በጎቹን ነዳ ወደ እግዚአብሔርም ተራራ ወደ ኮሬብ መጣ የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቊጥቋጥ መካከል ታየው እነሆም ቊጥቋጠው በእሳት ሲነድ ቊጥቋጠውም ሳይቃጠል አየ ሙሴም ልሂድና ቊጥቋጠው ስለ አልተቃጠለም ይህን ታላቅ ራእይ ልይ አለ እግዚአብሔር እርሱ ይመለከት ዘንድ እንደ መጣ ባየ ጊዜ እግዚአብሔር ከቈጥቈጠው ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ እርሱም እነሆኝ አለ ወደዚህ አትቅረብ አንተ ክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው ሙሴም ወደ እግዚአብሔር ያይ ዘንድ ፈርቶአልና ፊቱን ሸፈነ እግዚአብሔርም አለ በግብፅ ያለውን የሕዝቤን መከራ በእውነት አየሁ ከአስገባሪዎቻቸውም የተነሣ ጩኸታቸውን ሰማሁ ሥቃያቸውንም አውቄአለሁ ከግብፃውያንም እጅ አድናቸው ዘንድ ከዚችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊይቱና ወደ መልካሚቱ አገር ወደ ከነዓናውያንም ወደ ኬጥያውያንም፣ ወደ አሞራውያንም ወደ ፌርዛውያንም ወደ አዊያውያንም ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድሁ አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ ሙሴም እግዚአብሔርን ወደ ፈርዖን የሚሄድ የሚሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው እርሱም በእውነት እኔ ከአንተ ጋር እሆናለሁ እኔም እንደ ምልክትህ ይህ ነው ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው እግዚአብሔርም ደግሞ ሙሴን አለው ለእስራኤል ልጆች እንዲህ ትላለህ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ ይህ ለዘላለም ስሜ ነው እስከ ልጅ ልጅ ድረስም መታሰቢያዬ ይህ ነው ሂድ የእስራኤልንም ሽማግሌዎች ሰብስብ እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ መጐብኘትን ጐበኘኋችሁ በግብፅም የሚደረግባችሁን አየሁ ከግብፅ መከራ ወደ ከነዓናውያን ወደ ኬጥያውያንም ወደ አሞራውያንም ወደ ፌርዛውያንም ወደ ኤዊያውያንንም ወደ ያቡሳውያንንም አገር ወተትና ማር ወደምታፈስስ አገር አወጣችኋለሁ አልሁ ብሎ ተገለጠልኝ በላቸው እነርሱም ቃልህን ይሰማሉ አንተና የእስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ የእብራውያን አምላክ እግዚአብሔር ተገለጠልን አሁንም ለአምላካችን ለእግዚአብሔር እንሠዋ ዘንድ የሦስት ቀን መንገድ በምድረ በዳ እንሂድ ትሉታላችሁ ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ እኔም እጄን እዘረጋለሁ በማደርግባቸውም ተአምራቴ ሁሉ ግብፅን እመታለሁ ከዚያም በኋላ ይለቃችኋል በግብፃውያንም ፊት ለዚህ ሕዝብ ሞገስ እንሰጣለሁ እንዲህም ይሆናል በሄዳችሁ ጊዜ ባዶ እጃችሁን አትሄዱም ነገር ግን እያንዳንዱ ሴት ከጐረቤቷ በቤቷም ካለችው ሴት የብር ዕቃ የወርቅ ዕቃ ልብስም ትለምናለች በወንድሞችና በሴቶች ልጆቻችሁ ላይ ታደርጉታላችሁ ግብፃውያንንም ትበዘብዛላችሁ ኦሪት ዘፀአት ምዕራፍ አራት ሙሴም መለሰ እነሆ አያምኖኝም ቃሌንም አይሰሙም እግዚአብሔር ከቶ አልተገለጠልህም ይሉኛል አለ እግዚአብሔርም ይህች በእጅ ያለችው ምንድናት አለው እርሱም በትርናት አለ ወደ መሬት ጣላት አለው እርሱም በመሬት ጣላት እባብም ሆነች ሙሴም ከእርሱ ሸሸ እግዚአብሔርም ሙሴን የአባቶቻቸው አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር እንደ ተገለጠልህ እንዲያምኑ እጅህን ዘርግተህ ጅራትዋን ያዝ አለው እጁንም ዘርግቶ ያዛት በእጁም ውስጥ በትር ሆነች እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው እጁንም ወደ ብብቱ አገባት ባወጣትም ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች እርሱም እጅህን ወደ ብብትህ መልስ አለው እጁንም ወደ ብብቱ መለሳት ከብብቱም ባወጣት ጊዜ እነሆ ተመልሳ ገላውን መሰለች ደግሞም አለው እንዲህም ይሆናል ባያምኑህ የፊተኛ ዪቱን ምልክት ነገር ባይሰሙ የሁለተኛ ዪቱን ምልክት ነገር ያምናሉ እንዲህም ይሆናል እነዚህን ሁለት ምልክቶች ባያምኑ ቃልህን ባይሰሙ ከወንዙ ውሃን ውሰድ በደረቁም መሬት ላይ አፍሰው ከወንዙም የወሰድኸው ውሃ በደረቁ መሬት ላይ ደም ይሆናል። ሙሴም እግዚአብሔርን ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ትናንት ከትናንት ወዲያ ባሪያህንም ከተናገርኸኝ ጀምሮ አፈ ትህብ ሰው አይደለሁም። እግዚአብሔርም የሰውን አፍ የፈጠረ ማን ነው ዲዳስ ደንቆሮስ የሚያይስ እውርስ ያደረገ ማን ነው እኔ እግዚአብሔር አይደለሁምን እንግዲህ አሁን ሂድ እኔም ከአፍህ ጋር እሆናለሁ የምትናገረውንም አስተምርሃለሁ አለው እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ የእግዚአብሔርም ቍጣ በሙሴ ላይ ነደደ እንዲህም አለ ሌዋዊ ወንድምህ አሮን አለ አይደለምን እርሱ ደኅና እንዲናገር አውቃለሁ እነሆም ደግሞ ሊገናኝህ ይመጣል ባየህም ጊዜ በልቡ ደስ ይለዋል አንተም ትነግረዋለህ ቃሉንም በአፉ ታደርገዋለህ እኔ ከአፍህና ከአፉ ጋር እሆናለሁ የምታደርጉትንም አስተምራችኋለሁ እርሱ ስለ አንተ ከሕዝቡ ጋር ይናገራል እንዲህም ይሆናል እርሱ አፍ ይሆንልሃል አንተም በእግዚአብሔር ፈንታ ትሆንለታለህ ይህችንም ተአምራት የምታደርግበትን በትር በእጅህ ይዘሃት ሂድ ሙሴም ሄደ ወደ አማቱ ወደ ዮቶር ተመለሰ እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወደ ወንድሞቼ ልሂድ አለው ዮቶርም ሙሴን በሰላም ሂድ አለው እግዚአብሔርም ሙሴን በምድያም ነፍስህን የሚሸዋት ሰዎች ሁሉ ሞተዋልና ተመልሰ ወደ ግብፅ ሂድ አለው ሙሴም ሚስቱንና ልጆቹን ወሰደ በአህያ ላይ ማስቀመጣቸው ወደ ግብፅም አገር ተመለሰ ሙሴም የእግዚአብሔርን በትር ይዞ ሄደ እግዚአብሔርም ሙሴን አለው ወደ ግብፅ ስትመለስ በእጅህ ያደረግሁትን ተአምራት ሁሉ በፈርዖን ፊት ታደርገው ዘንድ ተመልከት እኔ ግን ልቡን አጸናለሁ። ሕዝቡንም አይለቅም! ፈርዖንንም እግዚአብሔር እንዲህ ይላል እስራኤል የበኵር ልጄ ነው ይገዛልኝ ዘንድ ልጄን ልቀቅ አልሁህ አንተም ትለቀው ዘንድ እንቢ አልህ እነሆ እኔ የበኵር ልጅህን እገድላለሁ ትለዋለህ እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው ሊገድለውም ፈለገ ሲፓራም ሚስቱ ባልጩት ወሰደች የልጅዋንም ሸለፈት ገረዘች ወደ እግሩም ጣለችው አንተ ለእኔ የደሙ ሽራ ነህ አለች ከእርሱም ፈቀቅ አለ የዚያን ጊዜ ስለ ግርዛቱ አንተ የደሙ ሽራ ነህ አለች እግዚአብሔርም አሮንን ሄደህ በምድረ በዳ ሙሴን ተገናኘው አለው ሄዶም በእግዚአብሔር ተራራ ተገናኘው ሳማውም ሙሴም እግዚአብሔር በእርሱ ዘንድ የላከውን ቃል ሁሉ ያዘዘውንም ተአምራት ሁሉ ለአሮን ነገረው ሙሴና አሮንም ሄዱ የእስራኤልንም ልጆች ሽማግሌዎች ሁሉ ሰበሰቡ አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ ተአምራቱንም በሕዝቡ ፊት አደረገ ሕዝቡም አመኑ እግዚአብሔርም የእስራኤል ልጆች እንደ ጭንቀታቸውንም እንዳየ በሰማ ጊዜ አጎነበሱ ሰገዱም ኦሪት ዘጽአት ምዕራፍ አምስት ከዚህ በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት የእስራኤል አምላክ እግዚአብሔር እንዲህ ይላል በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ ፈርዖንም ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው እግዚአብሔርን አላውቅም እስራኤልንም ደግሞ አልለቅም አለ እነርሱም የዕብራውያን አምላክ ተገናኘን ቸነፈር ወይም ሰይፍ እንዳይጥልብን የሦስት ቀን መንገድ በምድረ በዳ እንድንሄድ ለአምላካችን ለእግዚአብሔር እንድንሠዋ እንለምንሃለን አሉት የግብፅ ንጉሥም አንተ ሙሴ አንተም አሮን ሕዝቡን ለምን ሥራቸውን ታስተዋላችሁ ወደ ተግባራችሁ ሂዱ አላቸው ፈርዖንም እነሆ የምድሩ ሕዝብ አሁን በዝቶአል እናንተም ሥራቸውን አቸዋላችሁ አለ ፈርዖንም በዚያን ቀን የሕዝቡን አስገባሪዎች ሹማምንቶቹንም እንዲህ ሲል አዘዘ እንደ ወትሮው ለጡብ ሥራ ደግሞ ገለባ ለሕዝቡ አትስጡ ነገር ግን እነርሱ ሂደው ገለባ ይሰብስቡ ቀድሞ ያደርጉት የነበረውን የጡብ ቁጥር በእነርሱ ላይ አድርጉት ምንም ከእርሱ አታጕድሉ ሥራ ሰልችተዋልና ስለዚህ ለአምላካችን እንድንሠዋ እንሂድ እያሉ ይጮኻሉ እርሱንም ያደርጉ ዘንድ በሰዎች ላይ ሥራው ይክበድባቸው ከንቱ ቃልም አያስቡ የሕዝቡም አስገባሪዎች ሹማምቶቹም ወጡ ሕዝቡንም ፈርዖን እንዲህ ይላል ገለባ አልሰጣችሁም እናንተ ሂዱ ከምታገኙበትም ስፍራ ገለባ ሰብስቡ ከሥራችሁ ግን ምንም አይጐድልም አሉአቸው ሕዝቡም ስለ ገለባ እብቅ ሊሰበስቡ በግብፅ ምድር ሁሉ ተበተኑ አስከባሪዎቹም ገለባ ትቀበሉበት እንደነበረ ጊዜ የቀን ሥራችሁን ጨርሱ እያሉ አስቸኰሉአቸው የፈርዖንም አስገባሪዎች ቀድሞ ታደርጉ እንደ ነበራችሁ ትናንትና ዛሬ የተቈጠረውን ጡብ ስለምን ምን አትጨርሱም እያሉ በእስራኤል ልጆች ላይ የተሾሙትን አለቆቹን ገረፉ የእስራኤል ልጆች አለቆችም ወደ ፈርዖን መጡ ለምን በባሪያዎችህ እንዲህ ታደርጋለህ ገለባ አይሰጡንም የጡቡንም ሥራ እንድንሠራ ያዙናል እነሆም ባሪያዎችህን ይገርፉናል ግድፈቱን ግን በአንተ ሕዝብ ላይ ነው ብለው ጮኹ እርሱ ግን ሰልችታችኋል ሰልችታችኋል ስለዚህም እንሂድ ለእግዚአብሔር እንሠዋ ትላላችሁ አሁንም ሂዱ ሥሩ ገለባ አይሰጣችሁም የጡቡን ቅጥር ግን ታመጣላችሁ አላቸው የእስራኤልም ልጆች አለቆች ዕለት ዕለት ከምትሰሩት ከጡብ ቁጥር ምንም አታጕድሉ ባሉአቸው ጊዜ ነገሩ እንደ ከፋባቸው አዩ ከፈርዖንም ዘንድ ሲወጡ ሙሴንና አሮንን በፊታቸው ቆመው ተገናኛቸው። እነርሱም በፈርዖንና በባሪያዎቹ ፊት ሽታችንን አግምታችሁታልና ይገሉንም ዘንድ ሰይፍን በእጃቸው ሰጥታችኋቸዋልና እግዚአብሔር ይመልከታችሁ ይፍረድባችሁም አሏቸው ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ ስለ ምን ይህን ሕዝብ አስከፋህ ስለምን ምንስ በስምህ እናገር ዘንድ ወደ ፈርዖን ከገባሁ ወዲህ ይህን ሕዝብ አስከፍቶታልና አንተም ሕዝብህን ከቶ አላዳንኸውም አለ ኦሪት ዘፀአት ምዕራፍ ስድስት እግዚአብሔርም ሙሴን አለው በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማድርገውን ታያለ እግዚአብሔርም ሙሴን ተናገረው አለውም እኔ እግዚአብሔር ነኝ ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር የተሰደዱባትንም ምድር የእንግንነታቸውንም የከንአንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምሁ ደግሞኔ ግብፃውያን የገዙአቸውን የእስራኤልን ልጆች ልቅሶ ሰማሁ ቃል ኪዳኔንም አሰብሁ ስለዚህም ለእስራኤል ልጆች እንዲህ በላቸው እኔ እግዚአብሔር ነኝ ከግብፃውያንም ባርነት አወጣችኋለሁ ከተገዥነታቸውም አድናቸዋለሁ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ አምላክም ሆናችኋለሁ እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደ ሆንሁ ታውቃላችሁ ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልሁላት ምድር አገባችኋለሁ እርሷንም ርስት አድርጌ እሰጣችኋለሁ እኔ እግዚአብሔር ነኝ ሙሴም ይህን ለእስራኤል ልጆች ተናገረ እነርሱ ግን ከሰውነታቸው መጨነቅ ከከባዱም ሥራ የተነሣ ቃሉን አልሰሙትም እግዚአብሔርም ሙሴን እንዲህ ብሎ ተናገረው ግባ የእስራኤልንም ልጆች ከአገሩ ይለቅቅ ዘንድ ለግብፅ ንጉሥ ለፈርዖን ንገር ሙሴም በእግዚአብሔር ፊት እነሆ የእስራኤል ልጆች አልሰሙኝም እንዴትስ ፈርዖን ይሰማኛል ይልቁንም እኔ ከንፈረ ቈላፍ ነኝ ብሎ ተናገረ እግዚአብሔርም ሙሴንና አሮንን ተናገራቸው የግብፅ ንጉሥ ፈርዖንም የእስራኤልን ልጆች ከግብፅ እንዲያወጣቸው ይነግሩት ዘንድ አዘዛቸው የአባታቸውም ቤት አለቆች እነዚህ ናቸው የእስራኤል የበኩል ልጅ የሮቤል ልጆች ሄኖኽ ፈሉስ አስሮን ከርሚ እነዚህ የሮቤል ወገኖች ናቸው የስምዖንም ልጆች ይሙኤል ያሚን አሃት፣ ያኪን ዶሃር የከነዓናዊቱም ልጅ ሳኡል እነዚህ የሰምዖን ወገኖች ናቸው እነዚህ እንደ ወገኖቻቸው የሌዊ ልጆች ስሞች ጌድሶን ቀአት መራሪ ናቸው የሌዊም የሕይወት ዘመን መቶ 37 ሰባት ዓመት ነው የጌድሶንም ልጆች እንደ ወገናቸው ሌቦን ሰሜኢ ናቸው የቀአትም ልጆች እንበረም ይስዓር ኬብሮን ኡዝኤል ናቸው የቃትም የሕይወቱ ዘመን መቶ ሠላሳ ሦስት ዓመት ነው የሜራሪ ልጆች ሞሖሊ ሙሲ ናቸው እነዚህ እንደ ትውልዳቸው የሌዊ ወገኖች ናቸው እንበረምም የአጎቱን ልጅ ዩካብድን አገባ አሮንንና ሙሴንም ወለደችለት የእንበረምም የሕይወቱ ዘመን መቶ ሠላሳ ሰባት ዓመት ነው የይስዓር ልጆች ቆሬ ናፌግ ዝክሪ ናቸው የኡዚኤል ልጆች ሚሳኤል ኤልዳፋን ስትሪ ናቸው ኤሮንም የአሚናዳብን የናኦስንን እህት ኤልዛቤጥን አገባ እርሷም ናዳብን አብዩድን አልዓዛርን ኢታምርን ወለደችለት የቆሬ ልጆች አሴር ሕልቃና አብያሳፍ ናቸው እነዚህ የቆሬ ልጆች ወገኖች ናቸው የአሮንም ልጅ አልዓዛር ከፉትኤል ልጆች ሚስት አገባ እርሷም ወለደችለት እነዚህ እንደ ወገናቸው የልባውያን አባቶች አለቆች ናቸው እነዚህ አሮንና ሙሴ እግዚአብሔር ከግብፅ ምድር በየሠራዊታቸው የእስራኤልን ልጆች አውጡ ያላቸው ናቸው እነዚህ የእስራኤል ልጆች ከግብፅ ያወጡ ዘንድ ከግብፅ ንጉሥ ከፈርዖን ጋር የተነጋገሩ ናቸው እነዚህ ሙሴና አሮን ናቸው እግዚአብሔርም ከግብፅ አገር ሙሴን በተናገረው ቀን እንዲሆነ እግዚአብሔር ሙሴን እኔ እግዚአብሔር ነኝ እኔ የምነግርህን ሁሉ ለግብፅ ንጉሥ ለፈርዖን ንገር ብሎ ተናገረው ሙሴም በእግዚአብሔር ፊት እነሆ እኔ ከንፈረ ቈላፍ ነኝ እንዴትስ ፈርዖን ይሰማኛል አለ ኦሪት ዘፀአት ምዕራፍ ሰባት እግዚአብሔርም ሙሴን አለው እይ እኔ ለፈርዖን አምላክ አድርጌሃለሁ ወንድምህም አሮን ነቢይ ይሆንልሃል ያዘዝሁን ነገር ሁሉ አንተ ትነግረዋለህ ወንድምህም አሮን የእስራኤልን ልጆች ከአገሩ ይለቅቅ ዘንድ ከፈርዖን ጋር ይናገራል እኔም የፈርዖንን ልብ አጸናለሁ በግብፅ ምድርም ድንቄንና ተአምራቴን አበዛለሁ ፈርዖንም አይሰማችሁም እጄንም በግብፅ ላይ አደርጋለሁ ሰራዊቴንም የእስራኤልን ልጆች ሕዝቤን በታላቅ ፍርድ ከግብፅ አገር አወጣለሁ ግብፃውያንም እጄን በግብፅ ላይ በዘረጋው ጊዜ የእስራኤልንም ልጆች ከመካከላቸው ባወጣው ጊዜ እኔ እግዚአብሔር እንደሆኑ ያውቃሉ። ያውቃሉ ሙሴና አሮንም እንዲህ አደረጉ እግዚአብሔር እንዳዘዛቸው አደረጉ ፈርዖንንም በተናገሩት ጊዜ ሙሴ የሰማንያ ዓመት ሰው ነበር። አሮንም የሰማንያ ሦስት ዓመት ሰው ነበር። እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው ፈርዖን ተአምራቱን አሳዩኝ ሲላችሁ አሮንን በትርህን ወስደህ እባብ እንድትሆን በፈርዖን ፊት ጣላት በለው ሙሴና አሮንም ወደ ፈርዖን ገቡ እግዚአብሔርም እንዳዘዛቸው እንዲሁ አደረጉ አሮንም በትሩን በፈርዖንና በባሪያዎቹ ፊት ጣለ እባብም ሆነች ፈርዖንም ጠቢባንና መተተኞችን ጠራ የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ እያንዳንዳቸውም በትራቸውን ጣሉ እባቦችም ሆኑ የአሮን በትር ግን በትራቸውን ዋጠች እግዚአብሔር እንደተናገረ ተናገረ የፈርዖን ልብ ጸና አልሰማቸውምም እግዚአብሔርም ሙሴን አለው የፈርዖን ልብ ደነደነ ሕዝቡንም ለመልቀቅ እንቢ አለ ማልደህ ወደ ፈርዖን ሂድ እነሆ ወደ ውኃ ይወጣል ትገናኘውም ዘንድ በወንዝ ዳር ትቆማለህ እባብም ሆና የተለወጠችውን በትር በእጅህ ትወስዳለህ እንዲህም ትለዋለህ የዕብራውያን አምላክ እግዚአብሔር በምድረ በዳ እንዲያገለግሉኝ ሕዝቤን ልቀቅ ብሎ ወደ አንተ ላከኝ እነሆም እስከ ዛሬ አልሰማህም እግዚአብሔር እንዲህ ይላል እኔ እግዚአብሔር እንደሆንሁ በዚህ ታውቃለህ እነሆ እኔ የወንዙን ውኃ በእጄ ባለችው በትር እመታለሁ ውሃውም ተለውጦ ደም ይሆናል በወንዙም ያሉት አሶች ይሞታሉ ወንዙም ይገማል ግብፃውያንም የወንዙን ውኃ ለመጠጣት ይጠላሉ እግዚአብሔርም ሙሴን አለው አሮንን በትርህን ውሰድ ደምም እንዲሆኑ በግብፅ ውሆች በወንዞቻቸውም በመስኖቻቸውም በክሬዎቻቸውም በውኃ መከማቻዎቻቸውም ሁሉ ላይ እጅህን ዘርጋ በለው በግብፅም አገር ሁሉ በእንጨት ዕቃና በድንጋይ ዕቃ ሁሉ ደም ይሆናል ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ በትሩንም አነሣ በፈርዖንና በባሪያዎቹም ፊት የወንዙን ውኃ መታ የወንዙም ውኃ ሁሉ ተለውጦ ደም ሆነ በወንዙም የነበሩ አሶዎች ሞቱ ወንዙም ገማ ግብፃውያንም ከወንዙ ውኃ ይጠጡ ዘንድ አልቻሉም ደሙም በግብፅ አገር ሁሉ ነበር። የግብፁም ጠንቋዮች በአስማታቸው እንዲሁ አደረጉ እግዚአብሔርም እንደ ተናገረ የፈርዖን ልብ ጸና አልሰማቸውምም ፈርዖንም ተመልሶ ወደ ቤቱ ገባ ይህንም ደግሞ በልቡ አላኖረውም ግብፃውያንም ሁሉ የወንዙን ውኃ ይጠጡ ዘንድ አልቻሉምና በወንዙ አጠገብ ውኃ ሊጠጡ ቆፈሩ እግዚአብሔርም ወንዙን ከመታ በኋላ ሰባት ቀን ተፈጸመ ኦሪት ዘጽአት ምዕራፍ ስምንት እግዚአብሔርም ሙሴን ተናገረው ወደ ፈርዖን ግባ እንዲህም በለው እግዚአብሔር እንዲህ ይላል ያገለግለኝ ዘንድ ሕዝቤን ልቀቅ ለመልቀቅም እንቢ ብትል ግን እነሆ እኔ አገርህን ሁሉ በጓጕንቸር እመታለሁ ወንዝም ጓጕንቸሮችን ያፈላል ወጥተውም ወደ ቤትህ ወደ መኝታህ ቤት ወደ አልጋህም ወደ ባሪያዎችህም ቤት በሕዝብህም ላይ ወደ ምድጆችህም ወደ ቡሃቃዎችም ይገባሉ ጓጉንቸሮቹም በአንተ በሕዝብህም በባሪያዎችህም ሁሉ ላይ ይወጣሉ እግዚአብሔርም ሙሴን አለው አሮንን በትርህን ይዘህ በወንዞቹና በመስኖቹ በውሃ ማከማቻዎቹ ላይ እጅህን ዘርጋ በግብፅም አገር ላይ ጓጉንቸሮችን አውጣ በለው አሮንም በግብፅ ላይ እጁን ዘረጋ ጓጉንቸሮቹም ወጡ የግብፅንም አገር ሸፈኑ ጠንቋዮችም በአስማታቸው እንዲሁ አደረጉ በግብፅም አገር ላይ ጓጉንቸሮችን አወጡ ፈርዖንም ሙሴንና አሮንን ጠርቶ ጓጉንቸሮችን ከእኔ ከሕዝቤም እንዲያርቅ ወደ እግዚአብሔር ጸልዩልኝ ለእግዚአብሔርም ይሠዋ ዘንድ ሕዝቡን እለቃለሁ አላቸው ሙሴም ፈርዖንን ጓጕንቸሮቹ ከአንተ ከቤቶችህም እንዲጠፉ በወንዙም ብቻ እንዲቀሩ ለአንተ ለባሪያዎችህም ለሕዝብህም መቼ እንድንጸልይ አስታውቀኝ አለው እርሱም ነገ አለ ሙሴም አምላካችንን እግዚአብሔርን የሚመስል እንደሌለ ታውቅ ዘንድ እንደ ቃልህ ይሁን ጓጉንቸሮቹም ከአንተ ከቤቶችህም ከባሪያዎችህም ከሕዝብህም ይሄዳሉ በወንዙም ብቻ ይቀራሉ አለ ሙሴና አሮንም ከፈርዖን ዘንድ ወጡ ሙሴም በፈርዖን ላይ ስላመጣቸው ጓጉንቸሮች ወደ እግዚአብሔር ጮኸ እግዚአብሔርም ሙሴ እንዳለ አደረገ ጓጉንቸሮቹም ከቤት ከወጀድም ከሜዳ ሞቱ እንደ ክምርም አድርገው ሰበሰቧቸው ምድርም ገማች ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡን አደነደነ እግዚአብሔርም እንደተናገረ ተናገረ አልሰማቸውም እግዚአብሔርም ሙሴን አለው አሮንን በትርህን ዘርጋ በግብፅ አገር ሁሉ ቅማል እንዲሆን የምድሩንም ትቢያ ምታ በለው እንዲሁም አደረገ አሮንም እጁን ዘረጋ በበትሩም የምድሩን ትቢያ መታው በሰውና በእንስሳም ላይ ቅማል ሆነ በግብፅ አገር ሁሉ የምድር ትቢያ ሁሉ ቅማል ሆነ ጠንቋዮችም በአስማታቸው ያወጡ ዘንድ እንዲሁ አደረጉ ነገር ግን አልቻሉም ቅማሉም በሰውና በእንስሳ ላይ ነበር። ጠንቋዮቹም ፈርዖንን ይህስ የእግዚአብሔር ጣት ነው አሉት የፈርዖን ልብ ግን ጸና እግዚአብሔርም እንደ አልሰማቸውም እግዚአብሔርም ሙሴን አለው ማልደህ ተነሣ በፈርዖንም ፊት ቁም እነሆ እርሱ ወደ ውሃ ይወርዳል እንዲህም በለው እግዚአብሔር እንዲህ ይላል እንዲያገለግለኝ ሕዝቤን ልቀቅ ሕዝቤንም ባትለቅ እንሆ በአንተ በባሪያዎችህም በሕዝብህም በቤቶችህም ላይ የዝንብ መንጎችን እሰድዳለሁ የግብፃውያን ቤቶች የሚኖሩበትን ምድር ሁሉ በዝንብ መንጎች ይሞላሉ በዚያም ቀን በምድር መካከል እኔ እግዚአብሔር እንደ ታውቅ ዘንድ በዚያ የዝንብ መንጋ እንዳይሆን ሕዝቤ የሚቀመጥባትን ምን ምድር እለያለሁ በሕዝቤና በሕዝብ መካከል እለያለሁ ይህም ተአምራት ነገ ይሆናል እግዚአብሔርም እንዲሁ አደረገ በፈርዖንም ቤት በባሪያዎቹም ቤቶች ውስጥ ብዙ የዝንብ መንጋ መጣ በግብፅም አገር ሁሉ ላይ ከዝንቡ መንጋ የተነሣ ምድር ጠፋች ፈርዖንም ሙሴንና አሮንን ጠርቶ ሂዱ በአገሩ ውስጥ ለአምላካችሁ ሰው አላቸው ሙሴም ለእግዚአብሔር ለአምላካችን የግብፃውያንን ርኩሰት እንሠዋለንና እንዲህ ይደረግ ዘንድ አይገባም እነሆ እኛ የግብፃውያንን እርኩሰት በፊታቸው ብንሠዋ አይወግሩንምን እኛስ ስለ እግዚአብሔር ለአምላካችን እንሠዋ ዘንድ እንደሚያዘን የሦስት ቀን መንገድ ወደ ምድረ በዳ እንሄዳለን አለ ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ተሰዉ ዘንድ እለቃችኋለሁ ነገር ግን ርቃችሁ ጸልዩልኝ አለ ሙሴም እነሆ ከአንተ ዘንድ እወጣለሁ የዝንቡን መንጎች ከፈርዖን ከባሪያዎቹም ከሕዝቡም ነገ እንዲሄዱ ወደ እግዚአብሔር እጸልያለሁ ነገር ግን ለእግዚአብሔር ይሠዋ ዘንድ ሕዝቡን እንዳይለቅቅ ፈርዖን እንደ ገና አያታለን አለ ሙሴም ከፈርዖን ዘንድ ወጣ ወደ እግዚአብሔርም ጸለየ እግዚአብሔርም ሙሴ እንዳለ አደረገ የዝንቡም መንጎች ከፈርዖን ከባሪያዎቹም ከሕዝቡም አስነሣ አንድ ስንኳ አልቀረም ፈርዖንም በዚህ ጊዜ ደግሞ ልቡን አደነደነ ሕዝቡንም አልለቀቀም ኦሪት ዘፀአት ምዕራፍ ዘጠኝ እግዚአብሔርም ሙሴን አለው ወደ ፈርዖን ዘንድ ገብተህ ንገረው የእብራውያን አምላክ እግዚአብሔር እንዲህ ይላል ያገለግሉኝ ዘንድ ሕዝቤን ልቀቅ ልትለቃቸው ምን ቢብትል ብትይዛቸውም እነሆ የእግዚአብሔር እጅ በሜዳ ውስጥ ባሉት በከብቶችህ በፈረሶችህም በአህዮችህም በግመሎችም በበሬዎችም በበጎችም ላይ ትሆናለች ብርቱ ቸነፈርም ይወርዳል እግዚአብሔርም በእስራኤልና በግብፅ ከብቶች መካከል ይለያል ከእስራኤልም ልጆች ከብት አንዳች አይጠፋም እግዚአብሔርም ነገ እግዚአብሔር ይህን ነገር በምድር ላይ ያደርጋል ብሎ ጊዜን ወሰነ እግዚአብሔርም ያንን ነገር በነጋው አደረገ የግብፅም ከብት ሁሉ ሞተ ከእስራኤል ልጆች ከብት ግን አንድ ስንኳ አልሞተም ፈርዖንም ላከ እነሆም ከእስራኤል ልጆች ከብት አንድ ስንኳ አልሞተም የፈርዖንን ልብ ግን ደነደነ ሕዝቡንም አለቀቀም እግዚአብሔርም ሙሴንና አሮንን እጃችሁን ሞልታችሁ ከምድጃ አምድ ውሰዱ ሙሴም በፈርዖን ፊት ወደ ሰማይ ይበት ነው። እርሱም በግብፅ አገር ሁሉ ትቢያ ይሆናል በግብፅም አገር ሁሉ በሰውና በእንስሳ ላይ ሻህኝ የሚያመጣ ቁስል ይሆናል አላቸው ከምድጃውም አመድ ወስደው በፈርዖን ፊት ቆሙ ሙሴም ወደ ሰማይ በተነው በሰውና በእንስሳም ላይ ሻህኝ የሚያወጣ ቍስል ሆነ ጠንቋዮቹም ቁስል ስለነበረባቸው ነበረባቸው በሙሴ ፊት መቆም አልቻሉም ቁስል በጠንቋዮችና በግብፃውያን ሁሉ ላይ ነበርና እግዚአብሔርም የፈርዖንን ልብ አጸና እግዚአብሔር ለሙሴ እንደ ተናገረው አልሰማቸውም እግዚአብሔርም ሙሴን አለው ማልደህ ተነሣ በፈርዖንም ፊት ቆመህ በለው የዕብራውያን አምላክ እግዚአብሔር እንዲህ ይላል እንዲያገለግሉኝ ሕዝቤን ልቀቅ በምድር ሁሉ እንደ እኔ ያለ እንደሌለ ታውቅ ዘንድ በሰውነትህ በባሪያዎችህም በሕዝብህም ላይ መቅሰፍቴን ሁሉ አሁን እልካለሁ አሁን እጄን ዘርግቼ አንተን ሕዝብህንም በቸነፈር በመታውህ ነበር አንተም ከምድር በጠፋህ ነበር ነገር ግን ኀይሌን እገልጥብህ ዘንድ ስሜም በምድር ሁሉ ላይ ይነገር ዘንድ ስለዚህ አስነስችሃለሁ እንዳትለቃቸው ገና በሕዝቤ ላይ ያለህን! እነሆ ነገ በዚህ ጊዜ ከተመሠረተች ጀምሮ እስከ ዛሬ ድረስ እንደ እርሱ ያለ በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ አዘንብብሃለሁ በሜዳ የተገኘ ወደ ቤት ያልገባ ሰውና እንስሳ ሁሉ በረዶ ወርዶበት ይሞታልና አሁን እንግዲህ ላክ ከብቶችህንም በሜዳ ያለህን ሁሉ አስቸኩል ከፈርዖንም ባሪያዎች የእግዚአብሔርን ቃል የፈራ ባሪያዎችንና ከብቶቹን ወደ ቤቶቹ አሸሸ የእግዚአብሔርንም ቃል ያላሰበ ባሪያዎቹንና ከብቶቹን በሜዳ ተወ እግዚአብሔርም ሙሴን በግብፅ አገር በሰው በእንስሳም በእርሾች በቋያ ሁሉ ላይ በግብፅ አገር ሁሉ በረዶ ይሆን ዘንድ እጅህን ወደ ሰማይ ዘርጋ አለው ሙሴም በትሩን ወደ ሰማይ ዘረጋ እግዚአብሔርም ነጎድጓድና በረዶ ላከ እሳትም ወደ ምድር ወረደ እግዚአብሔርም በግብፅ አገር ላይ በረዶ አዘነበ በረዶም ነበር በበረዶውም መካከል እሳት ይቃጠል ነበር በረዶውም በግብፅ አገር ሁሉ ሕዝብ ከሆነ ጀምሮ እንደ እርሱ ያልሆነ እጅግ ታላቅ ነበር። በረዶውም በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውንና እንስሳን መታ በረዶውም የእርሻን ቡቃያ ሁሉ መታ የአገሩንም ዛፍ ሁሉ ሰበረ የእስራኤል ልጆች ተቀምጠው በነበሩበት በጌሴም አገር ብቻ በረዶ አልወረደም ፈርዖንም ልኮ ሙሴንና አሮንን ጠራ በዚህ ጊዜ በደልሁ እግዚአብሔር ጻድቅ ነው እኔና ሕዝቤም ኃጢአተኞች ነን የአምላክ ነጎድጓድ በረዶውም በዝቶአልና ወደ እግዚአብሔር ጸልዩ አለሁ ከዚያም በኋላ በዚህ አትቀመጡም አላቸው ሙሴም ከከተማ በወጣሁ ጊዜ እጄን ወደ እግዚአብሔር እዘረጋለሁ ምድሪቱ ለእግዚአብሔር እንደሆነች ታውቅ ዘንድ ነጎድጓዱ ይቀራል በረዶውም ደግሞ አይወርድም ነገር ግን አንተና ባሪያዎችህ አምላክን እግዚአብሔርን ገና እንደማትፈሩ አውቃለሁ አለው ገብሱ አሽቶ ተልባውም አፍርቶ ነበርና ተልባና ገብሱ ተመታ ስንዴውና አጃው ግን ጊዜው ገና ነበርና አልተመታም ሙሴም ከፈርዖን ዘንድ ከከተማ ወጣ እጁንም ወደ እግዚአብሔር ዘረጋ ነጐድጓዱም በረዶውም ተቋረጠ ዝናቡም በምድር ላይ አልፈሰሰም ፈርዖንም ዘናቡ በረዶውም ነጎድጓዱም እንደ ተቋረጠ ባይ ጊዜ ኀጢአትን ጨመረ እርሱና ባሪያዎቹም ልባቸውን አደነደኑ የፈርዖንም ልብ ጸና እግዚአብሔርም በሙሴ አፍ እንደ ተናገረ የእስራኤልን ልጆች አልለቀቀም ኦሪት ዘፀአት ምዕራፍ አ0 እግዚአብሔርም ሙሴን እኔ እግዚአብሔር እንደሆኑሁ ታውቁ ዘንድ በግብፃውያን ያደረግኩትን ነገር ያደረግሁባቸውንም ተአምራቴን በልጅህ በልጅ ልጅህም ጆሮች ትነግር ዘንድ ይህችንም ተአምራቴን በመካከላችሁ አደርግ ዘንድ የእርሱን የባሪያዎቹንም ልብ አደንድኛለሁና ወደ ፈርዖን ግባ አለው ሙሴም አሮንም ወደ ፈርዖን ገቡ አሉትም የእብራውያን አምላክ እግዚአብሔር እንዲህ ይላል በፊቴ ለመዋረድ እስከ መቼን ቢትላለህ ያገለግሉኝ ዘንድ ሕዝቤን ልቀቅ ሕዝቤን ለመልቀቅ ቢብትል ብትል ግን እነሆ ነገ በአገርህ አንበጣዎችን አመጣለሁ የምድሩንም ፊት ይሸፍኑታልና ምድሩን ለማየት አይቻልም ከበረዶውም አምልጦ የተረፈላችሁን ትርፍ ይበሉታል ያደገላችሁንም የእርሻውን ዛፍ ሁሉ ይበሉታል ቤቶችህም የባሪያዎችህም ሁሉ ቤቶች የግብፃውያንም ሁሉ ቤቶች በእነርሱ ይሞላል አባቶችህ የአባቶችህም አባቶች በምድር ላይ ከተቀመጡበት ቀን ጀምሮ እስከዚህ ቀን ድረስ እንደ ያለ ያላዩት ነው ተመልሶም ከፈርዖን ዘንድ ወጣ የፈርዖንም ባሪያዎች ይህ ሰው እስከ መቼ እንቅፋት ይሆንብናል አምላካቸውን እግዚአብሔርን ያገለግሉት ዘንድ ሰዎችን ልቀቅ ግብፅስ እንደ ጠፋች ገና አታውቅምን አሉት ፈርዖንም ሙሴንና አሮንን መልሶ አስመጣቸው ሂዱ አምላካችሁን እግዚአብሔርን አገልግሉ ነገር ግን የሚሄዱት እነማን አላቸው ሙሴም እኛ እንሄዳለን የእግዚአብሔር በዓል ሆኗልና ተናናሾቻችንና ሽማግሌዎቻችን ወንዶችና ሴቶች ልጆቻችንም በጎቻችንና ከብቶቻችንም ከእኛ ጋር ይሄዳሉ አለ ፈርዖንም እናንተ ከልጆቻችሁ ጋር ስለ ቅቅ እግዚአብሔር ከእናንተ ጋር ይሁን ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ እንዲህም አይደለም እናንተ ወንዶች ሂዱ ይህን ፈልጋችኋልና እግዚአብሔርን አገልግሉ አላቸው ከፈርዖንም ፊት አባረሯቸው እግዚአብሔርም ሙሴን በግብፅ አገር ላይ እንዲወጡ ከበረዶውም የተረፈውን የምድርን ቡቃያ ሁሉ እንዲበሉ ስለ አንበጣዎች በግብፅ አገር ላይ እጅህን ዘርጋ አለው ሙሴም በግብፅ አገር ላይ በትሩን ዘረጋ እግዚአብሔርም የምሥራቅን ነፋስ ያን ቀን ሁሉ ሌሊቱንም ሁሉ አመጣ ማለዳም በሆነ ጊዜ የምሥራቁ ነፋስ አንበጣዎቹን አመጣ አንበጣዎቹም በግብፅ አገር ሁሉ ላይ ወጡ በግብፅም ዳርቻ ሁሉ ላይ ተቀመጡ እጅግም ብዙ ነበሩ ይህንም የሚያህል አንበጣ በፊት አልነበረም ወደፊትም ደግሞ እንደ እርሱ አይሆንም የምድሩንም ፊት ፈጽመው ሸፈኑት አገሪቱም ጨለመች የአገሪቱንም ቡቃያ ሁሉ በረዶውም የተወውን በዛፍ የነበረውን ፍሬ ሁሉ በሉ ለምለም ነገር ዛፍም የምድር ሳርም በግብፅ አገር ሁሉ አልቀረም ፈርዖንም ሙሴና አሮንን በፍጥነት ጠራ አምላካችሁን እግዚአብሔርን እናንተንም በደልሁ አሁን እንግዲህ በዚህ ጊዜ ብቻ ኀጢአቴን ይቅር በሉኝ ይህንም ሞት ብቻ ያነሳልኝ ዘንድ አምላካችሁን እግዚአብሔርን ለምኑ አላቸው ሙሴም ከፈርዖን ፊት ወጣ ወደ እግዚአብሔርም ለመነ እግዚአብሔርም ከምዕራብ አውሎ ነፋስን አስወገደ አንበጣዎችንም ወስዶ በኤርትራ ባሕር ውስጥ ጣላቸው አንዳንድ በጣም በግብፅ ዳርቻ ሁሉ አልቀረም እግዚአብሔር የፈርዖንን ልባጸና የእስራኤልንም ልጆች አለቀቀም እግዚአብሔርም ሙሴን እጅህን ወደ ሰማይ ዘርጋ በግብፅም አገር ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለው ሙሴም እጁን ወደ ሰማይ ዘረጋ በግብፅም አገር ሁሉ ላይ ጽኑ ጨለማ ሦስት ቀን ሆነ ማንም ወንድሙን አላየም ሦስት ቀኑም ሙሉ በስፍራው ማንም አልተነሣም ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን ነበራቸው ፈርዖንም ሙሴን ጠርቶ ሂዱ እግዚአብሔርን አገልግሉ ነገር ግን በጎቻችሁንና ከብቶቻችሁን ተዉ ልጆቻችሁ ደግሞ ከእናንተ ጋር ይሂዱ አለ ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋው መሥዋዕትንና የሚቃጠል መሥዋዕትን ትሰጠናለህ አምላካችንን እግዚአብሔርን ለማገልገል ከእነርሱ እንወስዳለንና ከብቶቻችን ከእኛ ጋር ይሄዳሉ አንድ ሰኮናም አይቀርም አምላካችን የምናገለግለው ምን እንደሆነ ከዚያ እስክንደርስ አናውቅም አለ እግዚአብሔር የፈርዖንን ልብ አጸና ሊለካቸውም አልወደደም ፈርዖንም ከእኔ ዘንድ ሂድ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ ተጠንቀቅ አለው ሙሴም እንደ ተናገርህ ይሁን ፊትህን እንደ ገና አላይም አለ